መንግስት ስፋት ያለው መረብ ጥሎ ቴስት አርጎ ስሜት የለላቸው ስሜት አልባ እንላቸው በቫይረሱ የተያዙን ሰዎች ለይቶ ማወቅ እስካልቻለ ድረስ ይሄ ቫይረስ ዞሮ ዞሮ እንደምን ብሎ የሚገለው ሰው ያገኛል። ከ5700 ውስጥ ወደ 300 ምናምኑ የቬንትሌተር ዳታ አስፈልጎት ነው። ከዛ ውስጥ ግን ወደ 88% ነው የሞተው። እንደነው የሚያሳየን ይሄ እዛ ደረጃ ላይ ከደረሰ በኋላ ቢኖርም ፋሲሊቲው እንኳን የመዳን እድሉ በጣም እየቀነሰ ነው ማለት ነው። ኮሮና ቫይረስ ትልቅ ፋሚሊ ነው። 7 የሂማን ኮሮና ቫይረሶች አሉ። 3ቱ መጥፎች ናቸው፣ 4ቱ የድሮ ጉንፋን የሚያመጡ ናቸው። ይሄኛው የታየው ነው ከሰው ወደ ሰው የመተላለፍ ችሎታው ከማንም ቫይረስ በላይ ሆኖ የተገኘው። ቁጥሩ መቀነስ የመመርመር ብቃታችን ማነስ ነው እንጂ በሽታው ሳይኖር ቀርቶ አይደለም የሚል መረጃ በተደጋጋሚ ጊዜ ይመጣል። አሁን ደግሞ አንዳንድ ሰዎች በሽታው ኢትዮጵያ ውስጥ ፎርካስ በሚደረገው ወይም በሚተነበየው መልኩ የለም ወደሚል መደምደሚያም እየደረሱ ያሉ ይመስላል። ከ18 እስከ 44 ያለው የእድሜ ክልል ግሩፕና ከ44 እስከ 65 ያለው እኩል በሆነ ደረጃ ነው ፐርሰንቴጅ በቫይረሱ የሚያዝ እድሉ። አንያዝ የሚለው አባባል ስህተት ነው፣ ቶታሊ በጣም ስህተት ነው። ከቤት የሚወጣው የህብረተሰብ ክፍል ይሄ ስለሆነ ይሄ ነው ይዞት የሚመጣው። ስለዚህ ፎከሳችን አንደኛ መጀመሪያ እንኳን እኛ ሀገር ሌላም ሀገር ቢሆን ይሄ በሽታ እንዳይስፋፋና ከባድ ቦታ ላይ እንዳይደርስ ማድረግ ነው። አንድ ነገር በተደጋጋሚ ሲነገር ወይ ማስተር ታረጋዋለ ወይ ሰለቸህና ትረሳዋለ። ስለዚህ አሁንም እናሳስበው ማስተር እንዲያደርጉት ለምድ እንዲሆን የህይወት ዘይቤ እንዲሆን። አሜሪካ 1% ብቻ ነው ቴስት ሊሆነው፣ ግን 50,000 ሰው ሞቷል። ይሄ ደግሞ 50,000 ሞቶ ተብሎ የተዘገበው ቃራው አይደለም ዝቅተኛው ነው፣ ምክንያቱም ሪፖርትድ ያልሆናል። አሁንም ህዝቡ ሊነቃ ይገባዋል። ምክንያቱም ይሄ ነገር በራችንን አንኳክቶ መምጣቱ አይቀርም። ልጆቻችንን ቤተሰባችንን ማዳን አለብን ማለት ነው። አስቃቂ መረጃ ነው ከኒውዮርክ የመጣው። ቬንትሌተር ገባ ማለት የሞት ፍርድ ሆኗል። ኦልሞስት ትክክል ቁጥሩም አለ ፐርሰንቱና ሰው እዛ እንዳይደርስ ነው። ኢትዮጵያ ለምን 500,000 ቬንትሌተር ሺፕ አይደረግም? በቂ የሰለጠነ ሰው መኖር አለበት። ቬንትሌተሩ እኮ ዝም ብሎ እንደ አይቪ ፍሉድ ተሰክቶ ይሄዳል። ኦክሲጅን ፍሎ ብዙ ነገር አለ አብሮት ይሄዳል። አንዳንዴ ኢምፕሮፐር ማለት በደንብ ካልተጠቀሙበት ቬንትሌተሩ ራሱ በሽተኛውን ይገለዋል።